برتاچن አካባቢ እሽት አድርገን ወዳልጋችን በመንሄድበት ጊዜ ጧት سنነሳ ሽንት ቤት እንዴት እንደሚያሯሩጥ ለነግራቸው አልችልም እኔ ይሄ በራሴ ያየሁት ነውና ሽንት ቤት በጣም ያስኬዳል ማን ነው መጠቀም የሌለበት የትኛው ነው መግዛት ያለብን በምን አይነት ሁኔታ ነው ማስቀመጥ ያለብን እኔ በተለይ አንዳንዴ ነርቨስ ሆነን ወዳልጋ ሄደን መተኛት ሲያቀተን ሁለት ጠብታ አድርገን በሰርክል በግራ በቀኝ ራሳችንን ስናሽ ሳናስበው ሪላክስ አድርገን ጥሩ እንቅልፍ እንድንተኛ ይረዳል። ታዘውትሩ ሰዎች ከባባድ ስራ የምትሰሩ ሰዎች እንዴ የጉልበት ስራ የምትሰሩ ሰዎች ሰውነታችሁ በጣም ብዙ በዛ ሰዓት የሚጫንበት ኃይለኛ ጫና ስላለ ብዙ ሰዓት የፈጋን ሰውነት ሪላክስ እንዲያደርግ ስለሚረዳ ካስተር ኦይል ጠዬ ዘይት ወስዳችሁ ሳታበዙ ቀንድባችሁን ብጥር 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 ማድረግ የሽፋሽፍታችሁ ይሄ ጸጉሩ ቆንጆ ሆኖ እንዲያድግና እንዳይበጣጠስ እንዳይሳሳ ይረዳል ታቃላችሁ ሽፋሽፍት ጅብ ሲል አይን በጣም ያሳምራል ገና ጸበብ ራቱን ይጠብቀ ፈርስት ግሬድ ሺያ በተር በኢሮፕላላችሁ ዌብሳይታችን ላይ ታገኙታላችሁ ጋቢ ጋቢ በእንደዚህ አይነት በፈትል ባገሮቻችን ሸማኔዎች የተሰሩ ምርጥ ምርጥ ጋቢዎች ገና ጠበብ ፖዲው ቀጥም ብሎ በተለያየ አይነት ከለር አዘጋጅተንላችኋል ገና ከሮዛ በላ ሽፎን ጋር ኮላቦሬት በማድረግ ውብ የሆኑ ጥራታቸውን የጠበቁ ሽፎኖች ጤና ይስጥልኝ ውድ እንዴት ከርማችሁልኛል ዛሬ በጣም ብዙ ስለተወራለት ካስተር ኦይል አንዳንድ ልላችሁ መጥቻለሁ የዚህ ሀገር አዛውንቶች የክሊዮፓትራ መድኃኒት ይትሉታል አንዳንድ አዛውንቶች ከቤት ውስጥ መጥፋት የሌለበት እንደ መድኃኒትነት ይጠቅማል ተብሎ ከሚባሉ ዘይቶች ውስጥ አንደኛና ዋነኛ ቦታውን ይዛል ካስተር ኦይል ማን ነው መጠቀም ያለበት እንዴት ነው መጠቀም ያለብን ማን ነው መጠቀም የሌለበት የትኛው ነው መግዛት ያለብን በምን አይነት ሁኔታ ነው ማስቀመጥ ያለብን እኔ እዚህ ሀገር በተመከርኩት እዚህ ሀገር አጠቃቀማቸውን አይቼ በተማርኩት ሼር ላረጋችሁ መጥቻለሁ የእናንተን አመለካከት የእናንተን አስተያየት የእናንተን አጠቃቀም ይጠቅማችኋል ብላችሁ የምትሉትን ኮሜንት ላይ ጻፉልን ልክ እንደዛውም ደግሞ ስትጠቀሙ እኔ እዚህ ጋር ሼር ማረጋችሁ እንደ ጤና አማካሪ ሳይሆን እንደ ዶክተር ሳይሆን እንደ ተጠቃሚ ነው ስለዚህ ራሳችሁን ጤናችሁን ዶክተሮቻችሁን በማማከር ትልቅ ትኩረት በመስጠት ልንጠቀመው የሚገባ ኃይለኛ ዘይት ነው በጣም ብዙ ጊዜ ለጸጉር ማሳደግ ለሽፋሽፍት ለቆዳ ምናምን እየተባለ አድቨርታይዝ ይደረጋል ይሄንን ፒውር 100% ኦርጋኒክ የሆነውን ስንገዛ ግን እንዴት ኃይለኛ እንደሆነ ለነግራችሁ አልችልም ስለዚህ ትልቅ ጥንቃቄ አጠቃቀም ላይ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር እያረጋችሁ እንድታበረታቱኝ ብዙ ሰው ጋር እንዲደርስ ደግሞ ላይክ በማድረግ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ ነጥቦቻችን በመጀመሪያ ደረጃ ያው ካስተር ኦይል ታቃላችሁ የጥራጥሬ ምርት ነው የጥራጥሬ ምርት ከአትክልት የሚገኝ ምርት ነው የትኛውን አገር እንግዛ ከተባለ አፍሪካ ይመረታል ሳውዝ አሜሪካ ይመረታል ህንድ ይመረታል በጣም ብዙዎቹ ግን የህንዱ ኃይለኛ ነው ይባላል የአየራቸው ገጽታ የመሬታቸው ሁኔታ የሚያመጣው የጥራጥሬ ምርት ብዛትም አለው ጥራትም አለውና የህንዱን ስንጠቀም የሚሰጠን ለውጥ እጥፍ ድርብ ነው ይባላል በጣም ኃይለኛ ነው ኮንሰንትሬት የሆነ ነውና ስንገዛ ደግሞ ሌላው ትልቅ ትኩረት ማድረግ ያለብን በኬሚካል ትሬት ያልተደረገ ኮልድ ፕረስድ የሆነ ላዩ ላይ ይውላችሁ ሁሉ ጊዜ ኮልድ ፕረስድ ብለው ይጽፉበታል እሱን ነው መምረጥ ያለብን በምን አይነት ሁኔታ ፓክ የተደረገ መግዛት አለብን ሲባል ይውላችሁ እንደምታዩት በጠርሙስ ውስጥ ነው
እንደዚህ ያደርገው የሚያዘጋጁት ጠርሙሱ ጠቆር ያለ ነው ለምንድነው ብርሃን እንዲነካው አይፈልግም ብርሃን ከነካው የመበጨጭ በውስጡ ያለው ንጥረ ነገር ሉዝ የማድረግ ኃይሉን ይቀንሳል ስለዚህ ሁልጊዜ ወይ ጨለም ያለ ቦታ አስቀምጡት ወይንም ደግሞ ከተጠቀማችሁ በኋላ ሁልጊዜ መልሳችሁ ካርቶን ውስጥ ከታችሁ አስቀምጡት ይባላል በፕላስቲክ የተፓኬ ተደረገውን ባንጠቀም በጣም ብዙ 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 ሰዎች ይመክራሉ አዛውንቶችም ይላሉ ዶክተሮችም ይላሉ እንደውም ድሮ ራሳቸው ጨምቀው በራሳቸው ጠርሙስ በመተመስል ነገር ውስጥ ጨለም ያለ ቦታ ነበር የሚያስቀምጡት ኃይለኛ እንዲሆንና ጤነኛ እንዲሆን በፕላስቲክ ከተቀመጠ ግን ከፕላስቲክ ውስጥ የሚወስደው ያ የፕላስቲክ ኬሚካል ዘይቱን ስለሚበክለው በፕላስቲክ ውስጥ የተቀመጠ ካስተር ኦይል አትጠቀሙ ይባላል ሌላው ደግሞ እርጉዝ ሴት መጠቀም የለባትም ምጧን አለ ጊዜ እንዲመጣ ያደርጋዋል ይባላል ምታጠባ ሴት መጠቀም የለባትም በወተቷ አማካኝነት ወደ ልጁ ይሄዳል ይባላል ካስተር ኦይል በእውነት እውነተኛው ይሄ እንደዚህ ኮልድ ፕሬስድ እና በጥሩ ሁኔታ ኦርጋኒክ ቢዮ የሆነውን ስትገዙ ስትጠቀሙት ሰውነታችሁ ላይ የሚገርም ለውጥ ነው የምታዩት እንዴት እንጠቀመው አብረን በአንደኛና በዋንኛ ድርቀት ለሚያስቸግረን ሰዎች ማታ ማታ እንብርታችን አካባቢ እሽት አድርገን ወደ አልጋችን በመንሄድበት ጊዜ ጧት ስንነሳ ሽንት ቤት እንዴት እንደሚያሯሩጥ ለነግራችኋችሁ ምን ይሄ በራሴ ያየሁት ነውና ሽንት ቤት በጣም ያስኬዳል ከውጪ እንብርታችንን እሽት በማድረግ ብቻ ማለት ነው አንዳንድ በጣም ከባድ ሲቹዌሽን ላላቸው ሰዎች በአፋቸው አንድ የሲኒማ አንኪያ በቀን እንዲወስዱ ዶክተሮቻቸው ያዙላቸዋል ያ ግን ከባድ ሲቹዌሽን ለሆነ ነው እኔ እንብርቴ አካባቢ የምቀባው ለምንድነው አንዳንዴ ምግብ ስንበላ ተጣድፈን ቶሎ ስንበላ አየር እንይዛለን እኔ በጣም ብዙ ጊዜ አየር ትይዣለሽ ቀስ ብለሽ አንኪ ቀስ ብለሽ ቢ እባላለሁ እና ይሄ አየር ደግሞ በሰውነታችን ውስጥ በሆዳችን አካባቢ መያዝ ንፍጥፍጥ እንድንል ያደርገናል ያ ማለት ቦርጭ የቀባት ቦርጭ አይደለም ከመነፋፋት የመጣ ሰውነት ቦርጭ ነው ግን ያ ቦታው ምልስ እንዲል በተለይ ሆዳችን አካባቢ ሁላችንም እንደምናቀው ያው ከተለያየ ሰውነቶቻችን ጋር የተያያዙ ነርቮች አሉ እነዛ ነርቮች ከተቆጡ ምግብ በደንብ ዳጀስት አናደርግም ሽንት ቤት በደንብ በትክክል አንወጣም ስለዚህ እነዛ ነርቮች ሪላክስ እንዲያደርጉ ሆዳችን አካባቢ ያሉ መስሎች ሪላክስ እንዲያደርጉ ስራቸውን በትክክል እንዲሰሩ ካስተር ኦይል ማታ ማታ ወደ አልጋችሁ ከመሄዳችሁ በፊት እንብርታችሁ አካባቢ ጋር በደንብ አድርጋችሁ እሽት አድርጉት ዘይቱ በተፈጥሮ ጥልቅ ብሎ ወደ ሰውነት ስለሚገባ ከላይ ቶሎ ነው ምጥጥ የሚለው ጥቅልጥልጥ የሚያደርግ ነገር አይደለም ስለዚህ ወደ አልጋችን ስንሄድ አልጋችንን ምናምን የሚያቆሽሽ ነገር አይደለም እኔ ይሄንን በጣም የወደድኩለት ፓርት ነው በጣም መጠቀምበት ፓርት ነው አንደኛና ዋንኛ ግን እኔ እንደነገርኳችሁ ድርቀት ስለሌለብኝ በሳምንት 3 ነው መቀባው ለምን በቀን ማታ ማታ ከተቀባውት ጣጣት አላስፈልጊ በጣም ብዙ ሽንት ቤት እንደሄድ ያደርገኛልና ያ ደግሞ ታቃላችሁ ለጤና ጥሩ አይደለም ሁሉ ነገር በልክ ሲሆን ነው ለጤና ጥሩና አላስፈልጊ የሆኑ መነፋፋትን ለመቀነስ ነርቮቻችንን ሪላክስ ለማድረግ መስሎቻችንን ሪላክስ ለማድረግ ከውጪ እንብርታችን አካባቢ በካስተር ኦይል እሽት ስናደርገው የሚገርም ለውጥ እናይበታል በሁለተኛ ደረጃ በጣም ብዙዎቻችሁ ኤሲ ለሸንተረር ምን መልክታለች ብላችሁ ለምትሉ መልካም ዜና ካስተር ኦይል ሸንተረር ያጠፋል ይባላል ያው በውፍረት ሊሆን ይችላል የመጣብን በርግዝና ምክንያት ሊሆን ይችላል የመጣብን በጣም ብዙ ሰዓት ቆሞ በመስራት ሊሆን ይችላል ብዙ ሰዓት የምንቆም ሰዎች እግሮቻችን ላይ ሸንተረር ይወጣብናል የተለያየ አይነት እንደዛይን ነገሮች እና ያለንና በጣም የሚረብሻችሁ በቃ በጣም ውይ በስማን ባየሁት ቁጥር ነርቬን ነው የሚያስነቀለኝ ብላችሁ ለምትሉ ሌዘር ትሪትመንት የተለያዩ ክሊኒኮች ብትሄዱ ላንዴና ለመጨረሻ ጊዜ ለዘላለም እንደሚጠፋ አድርገው ትሪትመንት አድርገውላችሁ ያጠፉላችኋል አይ የኔ በጣም ቀላል ነው ያን ያለን በዛም እንደዚህ የሚረብሸኝ አይደለም ቀስ ብሎ በጠፋበት ጊዜ ይጥፋ ለምትሉ ግን ካስተር ኦይል ሸንተረር ያለባችሁ ቦታ ላይ ስትቀቡት ውስጥ ድረስ በመግባት ቆዳችሁን በማከም ያንን ሸንተረር ያጠፋል ይሄ በጣም ብዙ ሰው የተጠቀመበት ግን ትግስት የሚጠይቅ ነገር ነው
ሁለት ወር ተቀብታችሁት ወይ አልጣፋም እስካሁን አለ የምትሉት ነገር አይደለም ትግስት አድርጋችሁ ለተወሰነ ጊዜ ተቀቡት ምንም ያው ከውጭ የሚቀባ ነገር ስላለ ሳይድ ኢፌክት የለውም በሶስተኛ ደረጃ ቦርጭ አጠፋል ይባላል ብዙ ጊዜ እንብርታችን አካባቢ ሆዳችንን በመንቀባበት ጊዜ ቦርጭ ያጠፋል የሚባለው ነገር ልክ ነው ሆዳችንን ተቀብተን ወደ አልጋችን ስንሄድ ቆንጆ እንቅልፍ ስንተኛ በእንቅልፍ ሰዓት በጣም ብዙ ካሎሪ እንደምናጠፋ እንዳንረሳ ሌላው በአንጀታችን አካባቢ ያለ የተቆጣ ሰውነት መስሎቻችን ሊሆኑ ይችላሉ በአንጀታችን አካባቢ ያሉ ከተለያዩ ሰውነቶቻችን ጋር የሚገናኙ ነርቮች ካበጡ ሰውነታችን ላይ ስናየው የተለያየ እብጥብጥ ያለ ነገር ነው የምናየው ያ የተቆጣውን ሰውነት ቦታው በመመለስ ሰውነታችን አንጀታችን ስራውን እየሰራ አላስፈላጊ የሆነውን ቶክሲክ የሆነውን ቆሻሻ ከሰውነታችን በላብ በውሃ ሽንት በካካ በማድረግ አቮይድ እያደረገ ሰውነታችን ቅልል እንዲለን ይረዳል ግን ስፖርት መስራት የለብንም ማለት አይደለም ጥሩ እንቅልፍ ካልተኛን ጥሩ የተመጣጠነ ምግብ ካልበላን ወይንም ደግሞ ይሄ ብስጭጭጭጭ ምንለው ሆርሞናችንን የሚያዘበራርቀውን መጨናነቅና መጣደፍ ከሰውነታችን ላይ ካልቀነስንለት ዚ ቪዲዮ ላይ እንደተናገርኩት ካስተር ኦይል ብቻው ሚራክል ይሰራል ማለት አይደለም ካስተር ኦይል ያግዘናል ግን ጥንቃቄ ማድረግ ያለብን መጀመሪያ ከውስጥ ነው የተለያየው በዚ ቪዲዮ ላይ የጠቀስኳቸው ብስጭት መቀነስ መንቀሽቀሽ መቀነስ የተመጣጠነ ምግብ መብላት ስፖርት መስራት እንዳለ ሆኖ ማቅማችን ስፖርት መስራት ማለት ግዴታ ስፖርተኛ መሆን ማለት አይደለም ትንሽ በቃ ሰውነታችንን በስክክል ደም በሰውነታችን እንዲዘዋወር የሚረዳንን እለትለት አክቲቪቲ በመናደርግበት ጊዜ ካስተር ኦይል ሲጨመርበት ከውጪ ጥሩ ውጤት ይሰጠናል በአራተኛ ደረጃ ጥሩ እንቅልፍ መተኛት ለሚቸገሩ ሰዎች ሁለት ሶስት ጠብታ አድርጋችሁ ራሳችሁን እንደዚህ ወዳልጋችሁ ከመሄዳችሁ በፊት ማሳጅ አድርጉት ለ10 ደቂቃ ይባላል አይምሮን ሪላክስ በማድረግ ጥሩ እንቅልፍ እንድንተኛ ይረዳናል ይባላል ሌላው አንዳንድ እንደዚህ ቁጭ ብላችሁ ሳታስቡት የሚያምራስ መታት ሲመጣባችሁ ሁለት ሶስት ጠብታ አድርጋችሁ እንደዚህ በግራ በቀኝ ራሳችሁን እሽት አድርጉት ለአንድ ለ10 ደቂቃ እንዴት አይምሮን ሪላክስ እንደሚያደርግ ለነግራችሁ አልችልም ይሄን በራሴ ሞክሬዋለሁ በተለይ አንዳንድ ነርቭስ ሆነን ወደ አልጋ ሄደን መተኛት ሲያቀተን ሁለት ጠብታ አድርገን በሰርክል በግራ በቀኝ ራሳችንን ስናሽ ሳናስበው ሪላክስ አድርገን ጥሩ እንቅልፍ እንድንተኛ ይረዳናል በአምስተኛ ደረጃ ለጸጉር ማሳደግ ካስተር ኦይል ሲባል ሁላችንም ብርግግ ነው የምንለው ለጸጉር ማሳደግ ብለን ምክንያቱም መቼም በጸጉራችን እኛ ሴቶች አንደራደርም ይሄው እንግዲህ ዶሊ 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 ብላችሁ የተለያየ ኮመንት ስትጽፉ አንበባ ተቀይማችሁ በጭራሽ ካሁን በኋላ ሚዲያ ላይ አልወጣም ብላ አመጸች ያው ለክፉ ጊዜ የምትጠቅመኝ አንድ አለችኝም ብላት ዶሊ ላድርግሽ አታደርግኝም ላድርግሽ አረባክሽ ባክሽ እንደው ቪዲዮ ልሰራ ነው ላድርግሽ እና ልመርብሽ አመጸችብኝ በገዛ ብሬ ገዝቻት ይሄው እንግዲህ እኔም 3 ቁጥር ጸጉሬን ይዤ ወጥቻለሁ ለማንኛውም ካስተር ኦይል ለጸጉር እድገት አንደኛና ዋነኛ ይባላል ምክንያቱም በውስጡ ኦሜጋ 6 ኦሜጋ 9 ፋቲ አሲድ ስላለበት ያ ደግሞ ለጸጉር ምርጥ ምግብ በቃ ሚያፋፋው ማለት ነው ሲቀጥል በውስጡ አንቲባክቴሪያ ፕሮፐርቲ ያለው አንቲኦክሲዳንት ፕሮፐርቲ ያለው ምንድነው አንዳንዴ የተለያየ ነገር ስንቀባ ጸጉራችን ብናየው ለውጥ አያመጣም ምክንያቱም ቆዳችን ላይ የማናያቸው የተለያየ ቆዳችንን ቅላችንን የሚረብሹ የተለያየ የቆዳ እብጠት የቆዳ መቆጣት የተለያየ ነገሮች ሊኖር ይችላሉ ካስተር ኦይል ምንድነው ከሌላው የሚለየው ይሄ አንቲባክቴሪያ ፕሮፐርቲ የተቆጣን ሰውነት ማብረድ ውስጥ ድረስ ዘልቆ ቆዳችንን ማከም ይችላል እና ለዛ ነው ሁሉ ጊዜ ሄር ግሮ ኦይል ሄር ግሮ ፕሮዳክት ስንገዛ መጀመሪያ ያለው ካስተር ኦይል ነው ይሄን አስተውላችሁ እዩ ማለት ነው ሲቀጥል ካስተር ኦይል ተቀብተን ቅላችንን በደንብ አድርገን ማሳጅ ስናደርግ ጋል ይላል ምክንያቱም የብለድ ሰርኩሌሽን ያፋጥናል ይባላል እና ምግብ በደንብ ጸጉራችን
زوريون اندي درسو بدما ماكانينت اوكسجين اندي درسو بدما ماكانينت يردال لزا كاستر اويل هولكزي انا تاچنن ندادك ان بقى يميبطاطس مينقاقل اي بقى انديت بيجل نغراچو بچچك يميل سست ياله صغور كاستر اويل هوننيا مدانيت نو بلكو اتابسو كلو نغر بلكو سيون قنجو وطيت يسطال انداندي تنكلكلكلكلك اكالاله يتقبانا يمسلنم يا دمو قراش اندغنا ليلال تفلغه تنكلك يميادرغ نغر نو مفطروت سلازي كل غزي 3 4 5 6 تطبطا اش تادرغو متنيات يتراس ترق ما ياقوشش منيان ما يربشنم جن وطيتو كغزي بوالا يميغرم عينت وطيت يسطنا لصغراچن معناتنو زللاو بدن بادرغاچو مقبات بك وسط وسطون اندقباچو تولو زللاونم دمو قنجو ادرغو مقبات يردال يبالان ليلاو وسطو كل غزي كاستر اويل ستغزو اندنزي عينت ብሩሾች ታገኛላችሁ እነዚህ ብሩሾች ምንድነው ፊታችሁ በደንብ ከታጠባችሁ በኋላ የሽፋሽፍት ኤክስቴንሽን ባይኖራችሁ ይመረጣል አለበለዚያ ኢንፌክሽን ይፈጥራል ይባላል እንደዛ ንጽት ያለ ሽፋሽፍት ላይ ጥንጥዬ ዘይት ወስዳችሁ ሳታበዙ ቀንድባችሁን ብጥር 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 ማድረግ የሽፋሽፍታችሁ ይሄ ጸጉሩ ቆንጆ ሆኖ እንዲያድግና እንዳይበጣጠስ እንዳይሳሳ ይረዳል ታቃላችሁ ሽፋሽፍት ጅብ ሲል አይን በጣብ ያሳምራል ስለዚህ ንጹህ ሜካፓችሁን ኩላችሁን ጥረግረግ እጥብ አርጋችሁ ማታ ወዳልጋችሁ ከመሄዳችሁ በፊት በጥንጥዬ ዘይት ማበጠር አንዳንዴ ዘይቱ አይን ውስጥ ሲገባ አይን ያደርቃል ይባላል ስለዚህ አይን ከደረቀ ዘይቱን አብዝታችሁታል ማለት ነውና አይን መድረቅ የለበትም አይናችን ውስጡ ሁልጊዜ እርጥብ ነው መሆን ያለበት ይሄን ትልቅ ትኩረት እንድታደርጉበት እንደኔ ዘይት ለማይመቻችሁ ሰዎች ወይንም ዘይት ስትቀቡ ጸጉራችሁ የመነቃቀል ባህሪ ያስተዋላችሁ ሰዎች እኔ ምንድነው ማደርገው ሺያ በተር ወስድና እጂ ላይ የተወሰነ ያህል አስቀምጥና ከዛ የካስተር ኦይል ጠብታ አደርግበታለሁ እሺ ታርጌ እጂ ላይ ሲቀልጥ ከዛ በኋላ በመዳፌ እንደዚህ እንደዚህ ያደረኩኝ ቆዳ ቆዳዬን ቀበት ታረጋለሁ በመዳፌ እንደዚህ እንደዚህ ያደረኩኝ የምፈልግበት ቦታ ቀበት ታደርገውና ማሳጅ አድርገው ከዛ በኋላ ወደ አልጋ ይሄዳለሁ በስሱ ስለምቀባው ሽታው ማይረብሸኝም አልጋዬንም ማያቆሸሽብኝም ግን እለት በትንሹ የምትቀቡት ከጊዜ በኋላ ቆም ለውጥ ይሰጣቸዋል እኛ ሴቶች ጸጉራችንን سنበጠር ሳይነቃቀል ካየነው ሳይበጣጠስ ካየነው ከዛ በኋላ ሲፈልግ ይደግ ሳይፈልግ በፈለገበት ጤነኛ ሆኖ ይቀመጥ ዋናው አይበጣጠስ በስድስተኛ ደረጃ ለቆዳ ውበት ምንድነው ካስተር ኦይል ከሌላው የሚለየው ካስተር ኦይል በመንቀባበት ጊዜ ውስጥ ድረስ የመግባት ባህሪ ያለው سنቀባው ደግሞ ብለድ ሰርኩሌሽናችንን በቃ በደንብ እንዲዘዋወር ይረዳል ደም በደንብ ከተዘዋወረ በቆዳችን ስር እያንዳንዱ የቆዳችን ሌየር የሚፈልገውን ምግብ የሚፈልገውን ኦክሲጅን ያገኛል ያኔ ቆዳችን ከውስጥ ከተፈወሰ ከላይ የምናያቸው የተለያየ የሚረብሹ ነገሮች እየተስተካከሉ ይመጣሉ ያ ማለት ግን ዛሬ ተቀብተን ነገ ምናየው ውጤት ነው ማለት አይደለም ጊዜ ይፈልጋል ቆዳችን አለ ጊዜው እንዳይበላሽ እንዳ ሽብሽብ እንዳይል የተለያየ ቆዳችን ላይ በተለያየ ምክንያት መዳኔት በመውሰድ ሊሆን ይችላል በመጎሳቆል ሊሆን ይችላል በመበሳጨት ሊሆን ይችላል ጥሩን ቅልፍ ባለመተኛት ሊሆን ይችላል በተለያየ ምክንያት የሚመጡብንን የተለያየ ቆዳችን ላይ የምናያቸውን የሚረብሹንን ምልክቶች ውስጥ ድረስ ገብቶ ያከመ አንቲኦክሲደንት ፕሮፐርቲስ ላለው አንቲባክቴሪያ ፕሮፐርቲስ ላለው ያስዋበ እንዲሁም ደግሞ ቪታሚን ኤ በውስጡ ስላለው ያከመ ምግብ እየሰጠ ያባበለ ወደ ትክክለኛው እኛ ወደ ሆነው ቆዳችንን ይመልስልናል ያ ማለት ቆዳችንን ከውስጥም ከውጭም መንከባከብ እንዳለብን አንርሳ ባለፈው በተናገርኩት ቪዲዮዎቼ
መተኛት እንዳለብን ሆኖ የተመጣጠነ ምግብ መብላት እንዳለብን ሆኖ ውሃ መጠጣት እንዳለብን ሆኖ ፊታችንን ትጥብጥብጥብ ብለን ምን ፈልገውን የራሳችንን ክሬም ከተቀባን በኋላ በስተመጨረሻ ካስተር ኦይል በስሱ አንገታችንንም ፊታችንንም መቀባት ከጊዜ በኋላ የሚያምር ለውጥ ነው የምናይበት ማዲያት ላላችሁ ጣባሳ ላላችሁ ትግስት ሰጣችሁት ከተቀባችሁ ከጊዜ በኋላ የሚገርም ለውጥ ነው የምታዩት ግን ትግስት ይፈልጋል በሰባተኛ ደረጃ 44 ብዙዎቻችን 44 ብዙ ሰው ሲያወራ ሰማለው ከቆሻሻ ጋር የሚያገናኘው ነገር አለ 44 የቆዳ በሽታ ነው ከቆሻሻ ጋር ምንም የሚያገናኘው ነገር የለም ብዙ ሰዎች አሉ እለት እለት የሚታጠቡ ግን 44 የሚያስቸግራቸው ካስተር ኦይል ለ44 ይመከራል ምክንያቱም አንቲባክቴሪያል ፕሮፐርቲ ስላለው በአይናችን የማናያቸውን ለ44 የሚዳርጉንን የተለያዩ የቆዳ በሽታዎችን ቀስ ቀስ እያለ እያባበለ ውስጥ ድረስ ገብቶ በማከም ቀስ እያለ 44 እንዲጠፋ ይረዳል ይባላል ጊዜ ይፈልጋል ትግስት ይፈልጋል ሌላው በካስተር ኦይል በምናክመው ጊዜ ጸጉራችንን 44 የሚያስቸግረን ሰዎች ጸጉራችንን አያደርቅብንም አይበጣጠስብንም አይበጫጭቅብንም እንደውም እንደሌላው የ44 መድኃኒት አግሬሲቭ ስላልሆነ ቀስ እያለ እያባበለ የጸጉራችንን ውበት እየጠበቀ ቆዳችንን ግን የማሻል ባህሪ አለው ይባላል ስለዚህ ለ44 አሉ ከሚባሉ ጤነኛ ተፈጥሯዊ መድኃኒቶች ውስጥ ካስተር ኦይል የመጀመሪያውን ቦታ ይዛል በስምንተኛ ደረጃ ለመስል ብዙ ሰዓት ስፖርት የሚሰሩ ሰዎች ማሳጅ መደረግ አለባቸው አሁን እኔ በጣም ብዙ ማቃቸው ሰዎች አሉ እዚህ የሳይክል ውድድር የሚሳተፉ ሰዎች ከተማቸውን ወክለው ወረዳቸውን ወክለው አንዳንዶቹ በጣም ጎበዝ ስለሆኑ እንደውም አገር ሁሉ ወክለው ይሳተፋሉና ይሄ እኔ የምኖርበት ኤሪያ ዳገት ቁልቁለት ምናምን ምናምን ስላለ 5 ሰዓት 6 ሰዓት ነው ሳይክል የሚነዱት ዳገቱን ቁልቁለቱን ተራራውን ምኑን እየወጡ ኤክሰርሳይዝ ሲያረጉ ማለት ነው ሲጨርሱ ማሳጅ ይደረጋሉ ሁሉ እና ማሳጅ ሲደረጉ በካስተር ኦይል ነው ማሳጅ የሚደረጉት በካስተር ኦይል ጠብታ ማሳጅ መስላዎቻቸው በዛ ሰዓት በጣም ብዙ ሰዓት ኤክሰርሳይዝ ስላደረጉና ስለተጨናነቁ ያንን መስል ሪላክስ አድርገው ማሳጅ ካልተደረጉ ጥሩ እንቅልፍ መተኛት አይችሉም ስለዚህ ልክ ኤክሰርሳይዛቸውን ሲጨርሱ ሁሉም ማሳጅ መደረግ አለባቸው መስሎቻቸውን አጥንቶቻቸውን ሰውነቶቻቸውን ነርቮቻቸውን በሙሉ ሪላክስ እንዲያደርግ ሰውነታቸው ማለት ነውና ስፖርት የምታዘወትሩ ሰዎች ከባባድ ስራ የምትሰሩ ሰዎች እንዴ የጉልበት ስራ የምትሰሩ ሰዎች ሰውነታችሁ በጣም ብዙ በዛ ሰዓት የሚጫንበት ኃይለኛ ጫና ስላለ ያንን ሰውነታችሁን ሪላክስ የሚያደርግ ራሳችሁን በራሳችሁ እንኳን በካስተር ኦይል ዘይት ማሸት ትችላላችሁ ትከሻችሁ ሊሆን ይችላል እጆቻችሁን የእግሮቻችሁን መስል ሊሆን ይችላል የተለያየ ቦታ ላይ እና መስልን ይሄ እንዴት ብዬ ልንገራችሁ በጣም ብዙ ሰዓት የፈጋን ሰውነት ሪላክስ እንዲያደርግ ስለሚረዳ ካስተር ኦይል ማሳጅ ለማድረግ በጣም በጣም የሚመከር ነገር ነው በዘጠነኛ ደረጃ የአጥንት በሽታ ለሚያስቸግራቸው ሰዎች የተለያየ ህክምና ይደረግላቸዋል ከውጪ ደግሞ የሚያማችሁ ቦታ ላይ ቀስ አርጋችሁ በካስተር ኦይል ቀብታችሁ እሽት አድርጉት ውስጥ ድረስ ዝልቅ ብሎ በመግባት የተቆጣውን ሰውነት ወደ ቦታው እንዲመለስ እንዴት ነው እብጠት እንዲቀንስ ይረዳል ይባላልና የአጥንት በሽታ የሚያስቸግራቸው ሰዎች በተለያየ ቦታ ላይ እንዲቀቡት አንዳንዶቹ እንደውም እንዴት ብዬ ልንገራችሁ እንደ ጥጥ ነገር ያደርጉና ካስተር ኦይሉን እርጥብ ያደርጉትና ከዛ በኋላ በፕላስተር እርጥፍ አድርገውበት የሚያማቸው ቦታ ላይ ይተኛሉ ያ ምዝምዝ አድርጎ ውስጥ ድረስ ገብቶ ያንን የፔን የሚሰጣቸውን ህመም ስሜት የሚሰጣቸውን እየቀነሰ ያንንም ደግሞ የታመመውን ቦታ የማከም ባህሪ አለው ይባላልና ከውጭ የሚደረግ ነገር ስለሆነ ክፋት ስለሌለው እንደነዚህ አይነት የአጥንት በሽታ የሚያማችሁ የተለያየ ቦታ ላይ የምትቸገሩ ህመሙ እንዲቀንስላችሁ በካስተር ኦይል እሽት ብታደርጉት ይባላል
نا بزو سودك مو يتك أمور بتلزيا غير بزو عزون توش كدمي قاري تجناني تلاقيات أنت تجكر سلالة باتشو يعني النجار هاكي متشاتشون تلاقي كتتل يادرجو السندال لهونو إنديوم دمو ببيتاتشو دكمو إندن زيهينت يا كاستر أويل تريتمنت يتك أمور باسرين أنا بمت أرشا كاستر أويل عند تناكر كتلة بزو نجاري تك من علني أسرسل زيكا تقرأت بنسات أباتشو بيجي ملاشون إنه تقلل بيجي بند زينة تقرب على حسام التهنيج سل كاستر أويل كزين بلا بتنبزو مبالي شلال. هلأشن ببيتاشن هم سامتون سل سامتون إميل جستن كاستر أويل بمن الناس كم تبت جزي لينيم لمن لو يتسب للجوتشم تمر لنتكم بتن شلال. بتنبزو تكمي تصلال لو ما لثنو ما نماي كفلينيم يمان نم براند أدفرتايزي يا دركوني هذا اللب جن إنه بينورن تقرأت بنسات أو يتكمنا علبة ما لثنو. ሌላው ባስረኛና በመጨረሻ ያልኩት ሊምፋቲክ ሲስተሞቻችንን አክቲቭ እንዲሆኑ እንዴት ነው አንዳንድ ማሳጅ ቦታ ስትሄዱ የተለመደውን አይነት ማሳጅ አይደለም የሚያደርጉን ዝም ብለው ነው የሚጫኑን የሚጫኑትን ቦታ ያቆታል እነዛ የሚጫኑን ቦታዎች ጋር ለምንድን ነው የሚጫኑን ሰውነታችን የማይጠቅመውን ቆሻሻ የሆነውን ውሃ ጥፍንቅ አድርጎ ይይዝና ሰውነታችንን ንፍትፍት ያደርግብናል ወይወፈርሽኮ ወይወፈረሻል ይባላል ውፍረት ሌላ መነፋፋት ሌላ ያ የተነፋፋውን ሰውነታችንን ሪላክስ ያደረገ የማይጠቅመው ቆሻሻ የሆነውን ነገር አቮይድ እንዲያደርግ ስቲሙሌት ወይንም ደግሞ ያበረታቱት የገፋፉት ነው ሰውነታችንን እነዚህ በጣም የተማሩ ፕሮፌሽናል የሆኑ ማሳጅ አድራጊዎች ናቸው የትም ቦታ ብትሄዱ ሊምፋቲክ ሲስተም አክቲቭ ለማድረግ የሚሰጥ ማሳጅ ብላችሁ ጉግል ብታደርጉት ሁላችሁም በየአገራችሁ ታገኙታላችሁ ጠቃሚ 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 የሆነ ነገር ነው አንዳንዴ ስትረስ ጭንቀት ሩጫ መንቀልቀል መንቀሽቀሽ ይሄ በቃ በጣም ሄክቲክ የሆነ ኑሮ ስንኖር ሳናስበው ሰውነታችን ግትርትርትርትርትር ይላል የማያስፈልገው ነገር ሁሉ ስብስብስብስብስብ አርጎ ይይዛል ያ ከሰውነታችን ካልወጣ ላልተፈልገ በሽታ ይዳርገናል ስለዚህ እንደነዚህ አይነት ፕሮፌሽናል ማሳጅ የሚያደርጉ ሰዎች ጋር ሄደን ከነሱ ቢያስተምሩን እኛ በቤታችን እንዴት አድርገን እንደምንቀባ እነዛን ቦታዎች ያስረዱናል እና ያ ምንድነው የሚጠቅመን እለት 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 ቀስ ይያለ ሰውነታችን በላብም በውሃሽንትም ያንን ቆሻሻ ከሰውነታችን ውስጥ እንዲያስወግድ አቮይድ እንዲያደርግ ይረዳናል ማለት ነው ለጤና በጣም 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 ጥሩ ነገር ነው ሊምፋቲክ ሲስተም የት የት ጋር ነው ያሉት የት ጋር ነው መቀባት ያለብን ጉግል ብታደርጉት ያውጣላችኋል እና ያንን ምልክቱን ይያያችሁ ጥንጥዬ በጣት እንደዚህ በመዳፋችሁ እሽትሽት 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 ከግር ጀርባ በቃ በተለይ ሰውነታችሁ የሚያብጠባችሁ በተለይ ብዙ ሰዓት የምትቆሙ ሰዎች ይሄንን ትሪትመንት በቤታችሁ ማድረግ መቻል አለባችሁ በጣም ያግዛችኋል በጣም የናንተን አመለካከት የናንተን አስተያየት የናንተን አጠቃቀም ኮሜንት ላይ ጻፉልን እንደ ሁሉ ጊዜው እንማማርበታለን ሐሳብ እንለዋወጥበታለን ይሄ ቪዲዮ ብዙ ሰው ጋር እንዲደርስ ላይክ በማድረግ እንደ ሁሉ ጊዜው የራሳችሁን የቅንነት አስተዋጽኦ እንድታደርጉ አደራ እያልኩኝ በሚቀጥለው ጠቃሚ በሆኑ በተለያዩ አስተማሪ ቪዲዮዎች እስከምንገናኝ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር እያረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ተባረኩልኝ ልጆቼ ሰላም ያገናኛል